ይህ የአዲስ 1879 የታሪክ ማስታወሻ ነው። ለኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ የውድድር ተሳትፎዎች በርካታ ጨዋታዎች በመጫወት በክብረ ወሰንነት ቀዳሚውን የሚይዘው ተጫዋች መንግስቱ ወርቁ ነው። ብልሃተኛው፣ ጥበበኛው፣ የኳስ አዋቂው በጨዋታ ዘመኑ ከቅዱስ ጊዮርጊስ ክለብ በመመረጥ ለኢትዮጵያ ብሔራዊ ቡድን በቋሚ ተሰላፊነትና ግብ አስቆጣሪም በመሆን የማይረሱ ታሪኮችን በመስራት ያሳለፈ ተጫዋች ነበር መንግስቱ ወርቁ። ታዋቂው የሀገራችን የእግር ኳስ ጀግና ለኢትዮጵያ ብሔራዊ ቡድን በስድስት የአፍሪካ ዋንጫ ውድድሮች ላይ ማለትም በሁለተኛው፣ በሶስተኛው፣ በአራተኛው፣ በአምስተኛው፣ በስድስተኛውና በሰባተኛው በተካፈልንባቸው የአፍሪካ ዋንጫ በሁሉም ተሰልፎ ተጫውቷል እግር ኳሰኛው መንግስቱ ወርቁ። ከነዚህም መካከል በ1954 ዓመተ ምህረት ሀገራችን በተዘጋጀው የሶስተኛው የአፍሪካ ዋንጫ ኢትዮጵያ ባለድል ሆና ድል እንድትጎናጸፍ ካበቁን ተጫዋቾች መካከልም በግንባር ቀደምትነት የሚጠቀስ ተጫዋች ነበር በሶስተኛው የአፍሪካ ዋንጫ ኢትዮጵያዊው መንግስቱ ወርቁ። 3 ግብ በማስቆጠር የሶስተኛው አፍሪካ ዋንጫ ኮከብ ግብ አስቆጣሪ ለመሆን በቅቷል። በወቅቱ ያንን ድንቅ ጨዋታ የታደሙት እንደሚናገሩት መንግስቱ ወርቁ ያገባቸው ጎሎች ወርቃማ ብቻ ሳይሆኑ ለየት ያሉ እንደነበሩ ይናገራሉ። በአፍሪካ ዋንጫ ብቸኛው ኢትዮጵያዊ ኮከብ ግብ አግቢና ተሸላሚ መንግስቱ ወርቁ ከጨዋታ ዘመን በኋላ በአሰልጣኝነት ሙያ ተሰማርቶ የኢትዮጵያ ብሔራዊ ቡድን ዋና አሰልጣኝ በመሆን በርካታ ተጫዋቾችን ከማፍራቱን በተጨማሪ በ1974 ዓመተ ምህረት ሊቢያ ላይ በተካሄደው 13ኛው የአፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ተሳታፊ እንዲሆን ያበቃ አሰልጣኝ እንደነበር ገጸ ታሪኩ ያስረዳል። ለቅዱስ ጊዮርጊስ ቡድን ለ17 ዓመታት በተጫዋችነት እንዲሁም የተለያዩ ክለቦችንም በማሰልጠን የመጀመሪያው ኢትዮጵያዊ የካፍ ኢንስትራክተር እንደነበርም አይዘነጋም። ሁሌም በኢትዮጵያ እግር ኳስ ታሪክ የሚታወሰው መንግስቱ ወርቁ ታህሳስ 8 ቀን 2003 ዓመተ ምህረት ከዚህ ዓለም በሞት መለየቱ የሚረሳ አይደለም። ይህ የሀገራችን የእግር ኳሱ ፈርጥ መንግስቱ ወርቁ በአፍሪካ ዋንጫ ብቸኛው ኢትዮጵያዊ ኮከብ ግብ አስቆጣሪ ሁሌም በታሪካችን ይታወሳል፣ ይዘከራል፣ ይታሰባል። እንዲህ ታሪክ ሰርተው ታሪክ የሚያኖሩ የኢትዮጵያ ልጆችም አሁን በእግር ኳሱ መድረክ ይፈለጋሉ። ይህ እንዲሆን ደግሞ አበክሮ መስራት ያስፈልጋል። ውድ የአዲስ 1879 አድማጮች እግር ኳሳችን የበለጠ እንዲያድግ መሰራት ይኖርበታል። ከፍተኛ ተከታይ ያለውን እግር ኳስን ማዘመን ውጤታማ ማድረግ አስፈላጊ ነውና ስራውን በጥንቃቄ መስራት ተገቢ ነው። በእግር ኳስ ውስጥ ያሉ ድክመቶችን መፈተሽ፣ የሚስተካከለውን ማስተካከል ያስፈልጋልና በጥንቃቄ ስራው እንዲሰራ ያስፈልጋል። ይህንንም አመቻጣ ነው እግር ኳሳችን ከፍ ብሎ እንዲታይ ተጫዋቾቹም በዓለም አቀፍ መድረክ እንዲሳተፉ የሁሉም ምኞት ነው። ምኞታችን ሙሉ እንዲሆን መበርታት መጠንከር አለብን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ
مدرسون يكتلال ود بيتسابو تشاكشن بودا جنت نكتل بابرو نت نتلك تاريكاتشن اياوكن تولد تشاقاري سران نسرا يخنو حقرن وقنن يمياكورا زغجتا تشن نادمتاو استايتو نيستون يقونت كلم بنامسا قنالن كلو عمكرو وزسناي أزنقو خلو نفتنو ملكامون الميازو إيهن تاريك سامتو سام من دايلو لو داي زمدو عقارو رسو بنكا جو زه يميلون أيات آت ملكا أنكا أنكا أما درقن أن داي زمدقو كلم بنامسا قنال بكا تاي تاريك أنكا نعيال بارنيت أحجنن كف فدرغنال مسجاناچنن قلب باقربنال نامسكنال اديس 1877